ሰላም ዲናችሁ ውድ የኖሮ በሸገር ቻናል ቤተሰቦቻችን እንግዲህ ሴት ሆኖ ዘንጦና አምሮ መታየት የማይፈልግ የለም። አሁን የሰርግ ወቅት ላይ እንገኛለን። ሰርግ ተጠራን እንኖራለን። ከዛም በኋላ ደግሞ የክረምት ወቅት ይመጣል። ስለዚህ ቆንጆ ቆንጆ ልብሶች ለኦኬሽን የሚሆኑ ለክረምት የሚሆኑ ለበጋ የሚሆኑ ልብሶችን ማግኘት የሁላችንም ምርጫ እንደሆነ አልጠራጠርም። ይህንን በማስመልከት በዛሬ በኖሮ በሸገር ቪዲዮ የሴቶች አልባሳት ዋጋና ጥራት አዲስ አበባ ላይ ምን ይመስላል የሚለውን በደንብ እናሳያቸዋለን። እኔ ሳሮን እባላለሁ። ተከታተሉ። ተመልካቾች አሁን የምንገኘው ጉርድ ሾላ ሆሊ ሲቲ ሴንተር አንደኛ ፎቅ ላይ ሱቅ ቁጥር 110 13 መንስ ኦፍ ሰንሻይን የተባለ የሴቶች አልባሳት መሸጫ ነው። እሷ ደግሞ ራሷን ታስተዋውቅና ቤቱን በደንብ ታሳየናለች። ህይወት እባላለሁ። ምሰራ ሆሊ ሲቲ ሴንተር አንደኛ ፎቅ ላይ ነው። የሴቶች አልባሳት ነው የምንይዘው። በጣም ኳሊቲውን የጠበቀ ከአሜሪካ የሚገቡ አልባሳቶች ነው ያሉን። ና እንድትተዋወቁልን ቃለ። እሺ፣ እንግዲህ በጣም ብዙ አይነት ልብሶች ይታዩኛል። እስኪ ሁሉንም ባንጨርሰውም ከቀሚስን ጀምርና አሳይን። እሺ፣ እንግዲህ ቀሚሶቻችን ሁሉም አሜሪካ የሚገቡ ነው። እቃዎቻችን ደረጃቸውን የጠበቁ በጣም ኳሊቲ ናቸው። ሁሉም እቃዎች ከአሜሪካ ነው የሚገቡት። ሁሉም እቃዎች ከአሜሪካ ነው የሚገቡት እና ዋጋቸው በጣም ፊክስድና ተመጣጣኝ የሆነ ዋጋ ነው ያለን። ቆንጆ ቆንጆ ቀሚሶች አሉ። በጣም አሪፍ። እስኪ ባንቺ ምርጫ 1 2 3 ቀሚስ አውጥተሽ አሳይ። ኦኬ፣ አሁን ለምሳሌ ይሄን ቀሚስ እንደምታየው በጣም ኳሊቲ ነው፣ ያምራል። አሁን ደረጃውን የጠበቀ ፋሽን የሆነ ቀሚስ ነው። 1700 ነው። 1700 እንደማየውም ከሆነ ብራንድ ነው። ብራንድ ናቸው እቃዎቻችን። ሁሉም ነገር ብራንዶች ናቸው። ኳሊቲውን የጠበቁ ነው የሚገቡት። በጣም አሪፍ። እስኪ ሌላ ሌላ ደግሞ ይሄም ኦኬዥናል ነው። በጣም የሚያምር ቀሚስ ነው። 4000 ብር አራት ሺ ከሬንጅ ውስጥ አለ ማለት ነው። ቀሚስ ሁሉም አው ፊክስድ ነው ዋጋችን። እስኪ ሌላ ቀሚስ ደግሞ ሳይ ልክ እንደዚህ አይነት ውስጥ የሚገባ ደስ ይላል። አው ይሄስ ይሄም እንደምታዩ ቀለል አለ። ቀለል ብለሽ ዊኬንድ ቀን የሚሆንሽ ቆንጆ ቀሚስ ነው። ይሄም ደግሞ ዋጋው 3000 ይሄ 3000 ነው። ይሄ 3000 ነው። በጣም አሪፍ ዋጋችሁ። እንግዲህ ያው ከአሜሪካ እንደመጣቱ ተመጣጣኝ ነው። ተመጣጣኝ ነው። ይሄው እነዚህም አሉ። እነዚህም ዋጋቸው እንዴት ነው? ይህም ዋጋው 3500 ነው። በጣም ለምታዩ በጣም አሪፍ ነው። ዲዛይኑ ቆንጆ ነው። ወፍራም ለሆነ ሰው፣ ለቀጭን፣ ለወፍራም ለሚፈልጉት በሳይዝ አለ፣ ያገኛሉ። ብዙ አማራጮች አሉ። ብዙ አማራጭ አለ። እንግዲህ አንጨርሳቸውን ብናያቸው በጣም ብዙ ናቸው። መጥተው እንዲያዩ ሪኮመንድ አደርጋለሁ። እስኪ ደግሞ ወደ ሌላ። እዚህ ጋር ደግሞ ቅድም ካሳየሽን ለየት ያለ ረዘም ረዘም ያለ ኦኬዥናል ነው። ይሄ እንደ ሸሚስም እንትን የምትይው ነው። ቁልፍ አለው እንደ ቀሚስም ነው። ሁለቱንም ነው። በጣም የሚያምር ነው። ደረጃውን የጠበቀ አሁን ፋሽን የሆኑ ነገሮች ናቸው። 3500 በጣም ቆንጆ። እዛ ጋራም ደግሞ ብልጭ ልጭ ቀሚስ ይታየኛል። የኦኬዥን የራት ቀሚስ ሚጭ። እስኪ እሱን ደግሞ አሳይ። ይህ እንደምታዩ በጣም የሚያምር በሰውነትሽ በጣም የሚያምርለው። በጣም የሚያምር ነው። ቆንጆ ለራት ለሰርግ አሁን የወቅቱ የሰርግ ወቅት ነው። በጣም የሚያማምሩ ቀሚሶች አሉን። 3500 በጣም ዋጋው ደግሞ በጣም ፌር ነው። ሌላ የምታሳይን ወይ? በጣም አጭር ቀሚሶች ካሉ እዚህ ጋርም አሁን አጫጭር ቀሚሶችም አሉ። ይሄም አለ እንደዚህ እንደምታዩ። አጭር ምርጫው ለሆነ ሰው ምርጫው ለሆነ በጣም ታምራለች። እንደ ሀፍ ሾልደር ነው። በጣም ነው የሚያምረው። 3000 በጣም አሪፍ። እዚህ ጋር ደግሞ በጣም ብዙ አይነት ሱሪዎች ይታዩኛል። በጣም ቆንጆ ቆንጆ ኳሊቲ ሱሪዎች አሉ። አሁን እንደዚህ እንደምታያቸው ቬልቬት ጨርቅ የሚባለው ነው። በጣም በጣም ኳሊቲ ነው። ቆንጆ ነው። ከለሩም አለ። እዚህ ጋር ደግሞ የጨርቅ ሱሪ ይታየኛል። አጓጉል የሚባሉት አዎ። በሳይዝ አለ ለወፍራምም ለቀጭንም ለሁሉም በሳይዝ አለ። አሁን እነዚህ ስንት ይባላሉ? 3000 3000 ይባላሉ። በጣም አሪፍ። እዚህ ጋርም ወፈር ላለ ሰው የሚሆን ነጭ ሱሪ ይታየኛል። በጣም ነው የሚያምረው። በጣም ነው የሚያምረው። አዎ፣ ጊዜውን የጠበቀ ፋሽን ናቸው። ፋሽኑም የተደረጉንም ማልፍ ናቸው። ልክ ነሽ። እዚህ ጋርም አለ ፓተርን፣ ስኔክ ፓተርን የሚባለው መሰለኝ። በቃ በትክክል እንደዚህ አይነት ሱሪ ናቸው። ስንት ነው ይሄ? እነዚህ 2800 ሁለቱም ማለት ነው። አዎ፣ አንድ ነው ዋጋቸው። በጣም አሪፍ። በጣም ቀለል ብሎ ጂንሶች አሉን። እንደምታዩ እዚህ ጋም ጂንሶች አሉ።
በጣም ኳሊቲ ኳሊቲ የሆኑ ጅንሶች አሉ። አዎ ይሄ ደግሞ ይሄ ቬል የሚባለው አሁን እየተደረገ ያሉት ወጣቶች የሚያመጡት ፋሽኖች ናቸው። አዎ እነዚህ 3000 ናቸው። 3000 ናቸው። በጣም አሪፍ እንዳልሽኝም ሁሉ ከአሜሪካን የሚመጣው ምንም እንዳላቀለው ቀይታለ ለወጣቶች ቲኔጀሮች በጣም ነው የሚወዱት። በዚህ ቪዲዮ ሆነ ጂንስ እነዚህ ስንት ናቸው? እነዚህም 2800 ናቸው። 2800 ተመሳሳይ ነው። የሱሪ ዋጋው በአብዛኛው ማለት ነው ሱሪዎችን በብዛት ተመሳሳይ ነው። እና አሁን የገቡ እቃዎች ናቸው። በጣም አሪፍ ናቸው። በሳይዝ አለ ይሄው እንዳይሽ ቀድም ብዙ አይነት ሱሪዎች አሳይቼሻለሁ። አሁን ደግሞ የርጉዝ ሱሪዎች አሉ። ለርጉዝም አማራጭ አለ ነው። በጣም እነዚህ የርጉዝ ናቸው። በጣም ብዙ አይነት አማራጭ አለ የርጉዞቹም። በቀም ያዘንጡ እርጉዝን የሚያዘንጥ ቆንጆ ቆንጆ ሱሪዎች ግዴታ እርጉዝ ሆና ቀሚስ መልበስ የለባትም። ይመቻት ሱሪ እንደዚህ የርጉዝ ተብለ የተሰሩትን መልበስ ትችላለች ማለት ነው። ስንት ናቸው እነዚህ ዋጋ? እነዚህም ያው እንደዛው ከ2800 እስከ 3000 ብር ድረስ ነው የሚሄዱት። በጣም ተመሳሳይ ናቸው። እስኪ ደግሞ ሹራቦችም ይታያሉ። ሹራቦችም አሉ እንደምታያቸው በጣም ለክረምትም ይሆናል ለበጋም ይሆናል። በጃኬት መልበስ ትችያለሽ፣ ባዶንም ትችያለሽ። እነዚህ ከለር ልዩነት ያላቸው አሁን ከለር ልዩነት ነው። በከለር በሳይዝ አለ፣ በተለያየ ሳይዝ አለ። አዎ በተለያየ ሳይዝ አለ። እነዚህ ስንት ይባላሉ? 2000 ብር። ይሄ ደግሞ ለክረምት የሚሆኑ ናቸው። ቆንጆ ነው በጣም። በጣም አሪፍ ነው። እነዚህ ስንት ናቸው? እነዚህም ያው 2800 ድረስ። አዎ በጣም አሪፍ ነው። ይሄኛው በቢጫ ነው፣ በቢጫ ነው። በከለር አለ። ይሄ ደግሞ ትንሽ ላይት ፋሽን ነው በጣም። ይሄ ደግሞ ተከፍቶ የሚለበስ ነው። ብራንዱም ፎርኤቨር 21 ነው። እዚህ ጋር አዎ፣ ብራንዱም እዚህ ጋር ደግሞ ቶፖች ነው ማለት ነው። ቶፖች አሉ፣ ብዙ አይነት ቶፖች አሉ። እንደዚህ እንደምታያቸው በጣም ነው የሚያማምሩት። ፋሽን መታል እንደ ቦዲ ሱት የሚባለው ከውስጥ ይገባል። እዚህ ጋር ጥሩ አያስቸግርሽም አላቸው። ሳይዝ አለው በጣም ነው የሚያምረው። አሁን እነዚህ ስንት ይባላሉ? እነዚህ 2800 ማለት ነው። በጣም አላቸው። ይህም እንደምታዩ እነዚህ ቶፖች ይታዩኛል። ለበጋ ቶፖች፣ ለበጋ ለመዘን በጣም ነው የሚያዘንጡት። እነዚህ ስንት ናቸው? እነዚህም 2800 በጣም አሪፍ። ሌላስ አይን ውስጥ የሚገባ የምታሳይ ካለ? ብዙ ናቸው ያሉት። እንግዲህ በጣም ብዙ ናቸው። ይኸውልሽ እነዚህ ኦኬዥናል ናቸው። አዎ ይህም ያምራል በጣም በጣም ነው። በተለይ ለማታ ለየማታ በሱሪ ይለበሳል። አዎ ሻይን ያደርጋል። ቆንጆ ነው። ኦኬሽን አላቸው። እነዚህ ዋጋቸው ተመሳሳይ ነው። እነዚህ ሁለት ሺህ ናቸው። ይሄ ደግሞ ዩኒክ ነው በጣም። ከውስጥ ነው ጥቁር ቦዲ አድርገሽ በጣም ያምራል። በነጭም ቦዲ ብታደርጊ ነጭ ሱሪ አድርገሽ ይሄ ስንት ነው? ይሄም 2000 ነው። 2000 ይሄ ደግሞ ሞር ለፕላስ ሳይዝ ለሆኑ ሰዎች ወፈር ላሉ በጣም ቆንጆ ነው። ብዙ አማራጭ አለ። በጣም ብዙ አማራጭ አለ። ሳይዙ እንዳየሹ ነው። በጣም አሪፍ። እዚህ ጋር ደግሞ የተለያዩ የዝናብ ጃኬቶች፣ ኮቶች አሉ። እስኪ ስለነሱ ደግሞ አሁን ያው ክረምትም እየመጣ ስለሆነ በጣም የሚያማምሩ ኮቶች አሉ። ክረምት እንደዚህ እንደምታየው በጣም ቆንጆ ነው። ቀለል ያለ ነው። ይሞቃል፣ አይከብድም። ለዚህ ቆንጆ ነው። አሁን ራሱ እየዘነበ ነው። አሁን ራሱ ቢለበስ ይሆናል። የሚከብድ አይደለም። ልክ ነው። ስንት ነው ይሄ? በጣም ፌር ነው። ደግሞ ዋጋው 3000 ነው። በጣም አሪፍ። ሬን ጃኬቶችም አሉ እንደዚህ እንደምታያቸው። ይሄ ደግሞ ለዝናብ የዝናብ ነው። ለዝናብ የሚሆኑ ሬን ጃኬቶች ናቸው። ወደ ውስጥ አይገባም። ለየት ምናምን በጣም ነው የሚያማምሩ። ታለ እጁ ሰፊ ነው። በጣም ቆንጆ ነው። ስንት ነው ይሄ? 3000 ናቸው። 3000 ናቸው። ዋጋችን እንትን ነው። እዚህ ጋራ ደግሞ የሚሞቅ የክረምት ልብስ ይታያል። የክረምት ልብስ ፒትልስ ነው። አይሞቅም፣ ግን ማነው በጣም ኃይለኛ ሙቀት የለውም። በጣም እንትን ነው። አይከብድም ስትለብሽው፣ እንዲህ እንደምታይ አይደለም፣ ግን ይሞቃል። አሪፍ ነው በጣም በጣም ቆንጆ ነው። እኛ ስንት ነው? 3000 ተመሳሳይ ናቸው። በጣም አሪፍ። እንደዚህ የዝናብ እና የብርድ ልብሶችን ካየን ደግሞ ኮቶች፣ ነጭ ኮት አለ። አሁን ፋሽን ፋሽን ነው። ያው እንደምታየው በጣም ቆንጆ አሁን በጣም እየተለበሰ ያለ ኮት ነው። በዛ ላይ ነጭ ከሁሉም ጋር ስለሚለበስ ነጭ በጣም ይፈልጋል። ስንት ነው ይሄ? ይህም 3000 ነው። በጣም አሪፍ። እዛ ጋራም በከለር ይታያል። በከለር ሁሉም በከለር ናቸው። አማራጮች አሉ። እሺ ስለዚህኛው እስኪ ንገሪ። ያው እንደዚህ እንደምታዩ ባለፈር ነው። በጣም ነው የሚያምረው። በጣም ኳሊቲ ነው። ኳሊቲ በጣም የጠበቀ
የሚያምር ኮት ነው ለብርድም ብቻ ሳይሆን ደግሞ በደንብ ያዘነጣል በጣም ያዘነጣል በጣም ያዘነጣል ኮት ነው እንዳየሽ እሺ እዚህ ጋራ ደግሞ ጫማዎች ነው የሚታዩኝ እስኪ እነሱ ደግሞ አሳይኝ እንደምታያቸው ቆንጆ ቆንጆ ጫማ አለ አሁን ለምሳሌ ይሄንን ባሳይሽ አሁን ጊዜው የሚሰርግ ነው የሰርግ ወቅት ነው እንደምታያቸው በጣም ያማምሩ ስለዚህ ታኩ ጫማዎች በጣም ይለመዳሉ ይደረጋሉ አዎ እንደምታያቸው በጣም ውቦች ናቸው ብዙ የከለር አማራጭ ዲዛይኖች አሉ ብዙ አይነት ዲዛይን አለ እንደዚህ እንደምታዩ 4000 ናቸው 4000 ብር እነዚህ ማለት ተመሳሳይ ናቸው ተመሳሳይ ናቸው ኪሎ ነው ክፍቶ ነው ተመሳሳይ ናቸው በጣም አሪፍ ብዙ ሳይዝ አማራጭ አላችሁ በጣም ብዙ አዎ በቁጥርም ሳይዝም የሚፈልጉት አማራጭ አለ በጣም አሪፍ እስኪ ደግሞ ወደ ሽፍኖች እንሂድና ሽፍኖቹን ዘጋር ይታያል አዎ እነዚህ ደግሞ ሽፍን ሆነው ሂሎች ናቸው ሽፍን ሆነው 3500 3500 ሽፍን ሲሆን አዎ በጣም ነው የሚያማምሩት እነዚህም ደግሞ በጣም ሃይል ሂል ማድረግ ለማይፈልግ ሰው አዎ በጣም ቆንጆ ናቸው ለቢሮ ለቢሮ ሴቶች ብዙም ደንበኞቻችን ደግሞ ለዛ አይነት የቢሮ ሰራተኞች አሉ አብዙ ደንበኞች አሉን በጣም አሪፍ እነዛ 3500 ማለት ነው 3500 እዚህ ጋራ ደግሞ አንክል ቡትሶች ይታዩኛል አዎ እንደምታያቸው በጣም ቆንጆ ናቸው ለግር መንገድ ይመቻሉ አዎ ልክ ነሽ በበጋም በክረምትም የሚደረጉ ናቸው በጣም ሞቁ አይደሉም በጣም ኳሊቲ ነው ስንት ናቸው እነዚህ 4000 4000 እዛ ጋራም በቺታ ከለር አለ እነሱም 4000 ናቸው የክረምትም የበጋም ነው ለሁለቱም ዲዛይን የሚያገለግል ነው በጣም አሪፍ እሺ አሁን ይሄ ነጭ ስኒከር ነው ማየው ፋሽኑን የጠበቀ በጣም ቆንጆ ነው ስንት ነው ይሄ 4000 4000 እነዚህም ስኒከሮቹ እነዚህም ስኒከሮቹ ማለት ዋጋቸው እነዚህም በጣም እንደምታዩ ብራንድ ነው ኳሊቲ ነው ሳይዝና ከለር አማራጭ አላቸው ከለር አማራጭ አለው እሺ እዚህ ጋራም ቆንጆ ነጭ ቡትስ ይታየኛል ሂል ቡትስ ነው በጣም ሂል ቡትስ ነው ብራንድ ነው በጣም አሪፍ አዎ ይሄኛው ፎርኤቨር 21 ነው እንደማየው ከሆነ በጣም ቆንጆ ነው ስንት ነው ዋጋው ይሄ ይሄ 4500 4500 በጣም ኳሊቲ ነው በጣም አሪፍ ከለር አለው ሳይዝ አለው በፈለጉት በፈልጭ ያገኛሉ ማለት ነው እኔ ትንሽ ቅድም ካየነው አንክል ቡትስ ከፍ የሚል ነው እዚህ ጋራ ደግሞ ረጃጅም እስከ ኒ ሃይ የሚባሉ ድረስ እስከ ጉልበት ድረስ አለ እስኪ እነሱን ደግሞ ኒ ተለይ ለክረምት ተመረጥ ናቸው አዎ በጣም ያዘንጡ ናቸው ዘንጠሽም ክረምትንም አዎ ዝናቡንም የተከላከልሽ አዎ ከዛም ደግሞ ከልብስሽ ጋር ዘንጠሽበት በጣም አሪፍ እነዚህ ብራውን ስኔክ የሚባሉት በጣም ቆንጆ ናቸው በጣም አዎ እነዚህ ተፈላጊ ናቸው 4000 እነዚህ 4000 በጣም ተመጣጣኝ ነው በጣም ተመጣጣኝ ነው እዚህ በጥቁርም አለ በጥቁር በምትፈልጊው ከለር አለ ማዘዝም ይችላሉ ይመጣል ይሄ ደግሞ በጣም እንደዚህ ሹል ሃይ ሂል ለማይፈልግ ይሄ ኖርማል በጣም የሚመች ነው እንደምታዩ ከፍታውን ፈልገው ምቾቱን ለሚፈልጉ ሰዎች በጣም አሪፍ እነዚህ 4000 ናቸው 4000 በጣም አሪፍ እዚህ ጋር ደግሞ ከጫማ ጋር አብረው የሚያላብሱ ቆንጆ ቆንጆ ቦርሳዎች ብራንድ ቦርሳዎች አሉ እስኪ እነሱን ደግሞ አሳይን እንደምታዩ በጣም ቀለል ያለ ጭንቀት ቀለል ያለች ብዙ ጊዜ በጣም ወጣቶች ሲለብሱት በጣም ነው የሚያምረው እነዚህም ብራንዱ ፎርኤቨር 21 ነው ብዙ ቃችን ፎርኤቨር 21 ከአሜሪካ የሚመጣ ነው በጣም አሪፍ ቺም ከታማሪች በጣም አሁን እቺ በጣም ኳሊቲ ናት 4000 ስንት ናቸው 4000 ብር ናቸው 4000 ብር ናቸው በጣም አሪፍ በጣም ነው የሚያምሩት ይሄ እንደ ሾልደር ባግ የሚባሉት ናቸው እዚህ ጋራ ደግሞ ይታየኛል ቁጭ የሚሉ ሃንድ ባግ የምንላቸው ለሰርግ ራሱ በጣም የሚለበሱ ፕሮግራም ይሰርግ በጣም ቆንጆ ናቸው እነዚህ ስንት ናቸው 3000 በጣም አሪፍ እዚህ ጋራም አለ ከቀሚስ ጋራም ይለበስ ከቀሚስ ጋር እንግዲህ ብዙ አይነት የሴቶች አልባሳትና ጫማዎችን አሳይተሽናል ግን ከዛ በተጨማሪም ብዙ ነገሮችን አያለው እዚህ ጋር ኮስሞቲክሶች በአጠቃላይ ኮስሞቲክስ የሚባሉትን ነገሮች ትንይዛላችሁ በጣም ኳሊቲዎች የሆኑ እዚህ ጋር ቲትሪ ኦይል አለ በጣም አሪፍ ነው ቲትሪ ኦይል ይፈልጋል መሰለኝ ተፈላጊ አለው በጣም ብዙ ደንበኞችም አሉን ኦሪጂናል ቲትሪ ኦሪጂናል ነው ምንድነው ኦሪጂናል ነው 2000 ዋጋው በጣም ፌር ነው 89 ኤምኤል ነው በጣም አሪፍ እነዚህም አሉ ግሎ ሲረም ቫይታሚን ሲ ሲረም ቫይታሚን ሲ ነው ስለዚህ ለቆዳ መጠበቅ ነው ኳሊቲያቸውን የጠበቁ ናቸው እንግዲህ ሱቅሽን በደንብ አሳይተሽናል ልብሶቹን ቦርሳ የተለያዩ ኮስሞቲክሶችን እነዚህ እቃዎች እንግዲህ ዲስካውንት ይወጣሉ ወይ ቅናሽ አላቸው ወይ ቅናሽ አለን አዎ ሴል አለን አሁን እንደውም ሴል ላይም አለን የሴል እቃዎችም አሉ ካሳየሽ ካሳየሽ ውጪ 40% ቅናሽ አለ የሴል እቃ አለን
በጣም አሪፍ። እዚህ መጥቶ እነዚህን ልብሶች መግዛት ለሚፈልግ ሰው አድራሻው እስኪ እንግዲህ ነገር ነው። አድራሻችን እንግዲህ ጉድሾላ ሆሊ ሲቲ ሴንተር አንደኛ ፎቅ 110 ቁጥር 30 መንዝ ኦፍ ሰንሻይን እንገኛለን። ብለው ቢመጡ እንገኛለን። በጣም አሪፍ። እናመሰግናለን። ተመልካቾችም እንደሚወዱት አልጠራጠርም። በጣም እቃችንን መጥተው አይተው ጎብኝተው ቢሄዱ ደስ ይለናል። እቃችንን እንደሚወዱልን ደግሞ ተስፋ እናደርጋለን። እናመሰግናለን። ተመልካቾች የሰርቲን መንስ ኦፍ ሰንሻይን የነበረን ቆይታ ይህን ይመስል ነበረ። አሁን ደግሞ ወደ ቀጣይ ቤት እንሄዳለን። አብራችን ሆኑ። ውድ የኑሮ በሸገር ቻናል ቤተሰቦቻችን የተለያዩ ምርትና አገልግሎቶችን በመቃኘት በርካታ ተመልካቾችን ባተረፈው ቻናላችን በተመጣጣኝ ዋጋ ምርትና አገልግሎቶን እንዲያስተዋውቁ ጋብዘኖታል። በስልክ ቁጥር 0955929622 በመደወል ያናግሩን። የተለያዩ አይነት አማራጮችንም ያገኛሉ። ተመልካቾች አሁን የሚገኘው ቦሌ ሊንጎ ታወር ሁለተኛ ፎቅ ላይ ቫይብ አፕ ፋሽን ነው። እሷ ደግሞ ራሷን ታስታውቅና የሚይዙትን ልብሶች ታሳየናለች። ሰላም፣ ቫይብ አፖች ነን። ስሜ ናርዶስ ገረመው ነው። ቫይብ አፕ ውስጥ ነው የምሰራው። እንግዲህ በጣም ብዙ ልብሶች አላችሁ እዛ ጋራ። ሱሪዎች ይታዩኛል፣ ጃኬቶች አሉ። እስኪ ከሱሪዎች እንጀምርና አንድ በአንድ አሳይ እንጀምር። እሺ፣ እዚህ ጋራ ሱሪዎች ነው የሚያዩ። የተለያዩ አማራጭ አሉ። እነዚህ ጂንሶች ናቸው፣ የጂንስ ሱሪዎች ናቸው። እነዚህ ደግሞ የጨርቅ ሱሪዎች ናቸው። የጨርቅ ሱሪዎች እዚህ ጋራ ይታየኛል። ነጭ እንደ ካርጎ ፓንትስ የምንላቸው ዲዛይን አለ፣ የካኪ አይነቶች ሌዘርም አለ። እንትን ደግሞ በጨርቅ ከሆነ ደግሞ ቀበቶ ባለው አለ። ከለር እና ሳይዝ አማራጭ አለ አላቸው። ሁሉ በቀይ በግሬ በጂንሶችም አማራጭ አለ፣ ሁሉም አማራጭ አለ። በጣም አሪፍ። ከየት ነው የምታመጣቸው ልብሶቻችሁን? ከቱርክ ነው ምናምን። ከቱርክ ነው የምታስመጣቸው? አሁን እዚህ ከስተመር ቢመጣ ከስንት ብር ጀምሮ ማግኘት ይችላል ሱሪዎችን? ሱሪዎች ከ2600 ጀምሮ አለ። እስከ ስንት ይሆናል? ከ2600 ብር ጀምሮ እስከ 8 ድረስ አለ። ምንድን ነው የዋጋ ልዩነት ይህን ያህል የሚያመጣው? ልዩነት ኳሊቲያቸው ነው። ያው የጨርቅ ሱሪና የጂንስ ሱሪዎች አንድ አይነት ኳሊቲ የላቸው። የትኛው ይወደዳል? የሚወደደው እንኳን ጂንስ ሱሪዎች ናቸው። እንዳገባባቸው እንደ እቃቸው ኳሊቲ አይነት ዋጋቸው ይለያያል ማለት ነው። በጣም አሪፍ። እዚህ ጋር ኮት አለ። እስኩ ደግሞ ወደ ኮቶች ኒት። እነዚህ ኮቶች ናቸው። እሺ፣ ያው ኳሊቲያቸው እንደሚታየው አሪፍ ኳሊቲ። ጃኬትና ኮት ነው መሰለኝ። ሌዘር ጃኬቶች ናቸው። እነዚህ ደግሞ ካለርፉል ጥቁር ጥቁርና ኖርማል ወጥ ከለር ከሆነ በጥቁርና በአረንጓዴ። እዚህ ጋራም ደግሞ ለፋሽን የመጣ ምንድን ነው ለየት ያለ ጨርቅ ነው። ኮተን ናቸው። በጣም አሪፍ። እነዚህ ስንት ይባላሉ ኮቶችና ጃኬቶች? ከ4500 ጀምሮ እስከ ከ4000 እስከ 4500 አሉ። ከ4000 ብር እስከ 4500። እነዚህም የተመሳሳይ ናቸው ማለት ነው ወይስ? ተመሳሳይ ናቸው። እነዚህ ቀሚስና ክሮፕ ኮትና ቀሚስ ናቸው። ክሮፕ ኮት ኮት ሆኖ አጠር የሚለው ማለት ነው። እዚህ ጋር ደግሞ ቀሚሶች አሉ የተሰቀሉ። እስኪ ስለነሱ ደግሞ ንገሪኝ። እነዚህ ኖርማል ካዥዋል ቀሚሶች ናቸው፣ አጠር ያሉ ማለት ነው። እዚህ ጋርም የከለር የዲዛይን ልዩነት አላቸው። ሁለቱ ብቻ ሁለቱ አንድ አይነት ናቸው። እጅጌ ሙሉ አለ። ይሄ በእጅጌ ጉርድ ጥቁር ለሚፈልግ ሰው ደግሞ ረዘም ብሎ እንደዚህ ረዘም ብሎ አለ። ክሬም ከለርም አለ። ይሄ ማለት ጥቁሩ ሆኖ በክሬም ከለር ማለት ነው። በጣም አሪፍ። እዚህ ጋራ ደግሞ ወጥ አሉ፣ ለሰርግ ላይ ራሱ ሊለበሱ የሚችሉ ሳይዛቸውም ለቀቅ ያለ አሉ። እዛ ጋር ያሉት ካዥዋል ቀሚሶች ናቸው። እነዚህ ደግሞ ለፕሮግራም፣ ለእራት፣ ለሰርግ፣ ለተለያዩ ፕሮግራሞች የሚለበሱ ቀሚሶች ናቸው። በጣም አሪፍ። ፋንሲ ፋንሲ የምንላቸው በደንብ ሎኬሽን የሚሆኑ ቀሚሶች ማለት ነው። በጣም አሪፍ። የእነዚህስ ዋጋ እንዴት ነው? ከነዛም ጨምሮ ከስንት ብር እስከ ስንት ብር ይገኛል? ካዥዋልም የኦኬሽኖቹ ማለት ከሶስት ሺ እስከ ሶስት ሺ አምስት ናቸው። እስከ ሶስት ሺ አምስት ነው። ካዥዋልም ቢሆን የኦኬሽኖቹ ከሶስት ሺ አምስት ጀምሮ ነው። እነዚህ ከሶስት ሺ አምስት እነዛ ከሶስት ሺ ጀምሮ ነው። እስከ ስንት ድረስ ሊሄድ ይችላል? ከሶስት ሺ እስከ ሶስት ሺ አምስት እስከ ሶስት ሺ አምስት ነው። ሁሉም ማለት ነው። በጣም አሪፍ። እዛ ጋር እንግዲህ ኮቶች ነው በደንብ ያሳየሽን። እዚህ ጋር ጃኬቶች ያለው የብር ጃኬቶች ታዎች እስኪ እነሱ ያቸው እና በጣም ኳሊቲ ያላቸው ናቸው። እነዚህም ከቱርክ ነው የሚመጡት። ቱታ አለ እዚህ ጋር ምድሬ ኮታ ያለው ጃኬቶች። እነዚህ ቱ ፒሶች ናቸው። አንድ ላይ ኮምፕሊት ነው የሚመጡት። ኮምፕሊት ናቸው ግን ዲዛይናቸው ይለያያል። ያው ለምሳሌ ክፍት ነው፣ ቁልፍ ነው፣ መቆለፍ ይቻላል፣ መክፈት ይቻላል ማለት ነው። እነዚህ ደግሞ የሹራብ ሆነው ኖርማል ላይክ እንደ ሆት ፓንት የሚለበሱ ለቀቅ ብለው ለቀቅ ያሉ ቱታዎች ናቸው። እነዚህም ያው ተመሳሳይ ናቸው። ከቱርክ ነው የሚመጡት። ትሬን ኮቶች ናቸው በተለያየ ከለር። ሁሉም መቀቀቱ በጣም አሪፍ። ቱታ ስለብቻ አለ። ኮምፕሌት ሳይሆን ለብቻው ቱታ የሚሸጥ ልክ እንደ ሁዲው ለብቻው እንደሚሸጥ ነው። እንደዛ አንስ
ماشي سنت يبالال هون واغا يا كومبليت توتا نزي كجاكيتو جامرو 4500 اسك 5000 درس 4500 اسك 5000 درس زي غا يلوس كومبليت توتوچم رينكوتوچونو جامرو بزا رينج است نميگينوت معناتنا በጣም አሪፍ እስኪ ደሞ ቀለል ያሉ ቶፖች ከጂንስ ጋር የሚለበሱ አሳይን እሺ እነዚህ ደሞ ክሮፕ ቶፖች ናቸው ሳይዝ አላቸው ሁሉ ያው እንደየደረጃቸው በጣም ክሮፕ ለሚፈልጉ በጣም ክሮፕ ይሆናሉ ና ይሄ ሎኬሽን ሎኬሽን ለሚሆን ትራለ ማለት ነው ኖርማል ደሞ ይሄ መስለኛል እንደ ቲሸርት የሚመስል እጅጌ ሙሉም እዚህ ጋር አሉ ብቻ በጥቁር በካለሹ እኛ ይከፈታል ሸሚዝ ነገር ነው ሸሚዝ ነገር ነው በጣም የሚያማምሩት ልብሶች እነዚህ ክሮፕ ቶፖች ስንት ብር ጀምሮ ነው የሚገኙት ክሮፕ ቶፕና ሹራቦች ነው አይደል እነሱ እጃቸው ሙሉ ይሆኑም አሉ ክሮፕ ቶፖች እነዚህ አሉ እነዚህ ከ1001 እስከ 1005 እነዚህ ክሮፕ ቶፖች አጠራጠር ያሉት መሰለኝ 1001 እነዚህ ደግሞ 1500 ኖርማል በክሮፕ ብቻ ሳይሆን እንደንትን በጣም ስለሚያማምሩ በኖርማል በቀሚስም ይለበሳሉ ሎኬሽን ራሱ ይለበሳሉ እነዚህ እነዚህ 1500 እነዚህ 1000 ፖርሶች ደግሞ እነዚህ ናቸው እንደየ ሳይዛቸው ትልቅ ትንሽ ሚዲየምም አለ ግን ኳሊቲ ያላቸው እንደየ ኳሊቲያቸው ዋጋቸው ይለያል ቦርሶቹም ከቱርክ ነው የሚመጡት እነዚያም ይሄኛው ትልቁ ቦርሳ ነው ፕራዳ በጣም ቦልድ ነው ካለርፉል ነው ካለር እነዚህ ማማራጭ አላቸው በተለያየ ካለር ነው የሚመጡት እዛ ጋር በፒንክ በቀይ አይቻለሁ አዎ ፕራዳ ሆኖ ዲዛይናቸው የተለያየ አለ ማለት ነው የዘነት ሆኖ ይሄን ይለያል ዲዛይን እዚህ ጋር ደግሞ ሚዲየም አለ እስኪ በሚዲየሞቹ ናቸው እነዚህ አሉ ሚዲየሞች ናቸው ሾልደር ባግ እንደሚባሉት ማለት ነው እዛም ይችላል ጨርቅነቱም አሪፍ ነው ኳሊቲ አላቸው በደምብ በጣም አሪፍ እነዚህ ደግሞ በጣም ስሞል ነው እንላቸው ምን ባግ ምን እላቸው ከቀሚስ ጋር ለሰርግ ላይ ቀሚስ ጋር ቀለል ለማድረግ ለማለት የሚለበሱ ማለት ነው እንዳ አጭር መልበስ ይቻላል እንደ ትንሽ ማረግ ይቻላል ማስረዘም ይቻላል በጣም ነው የሚያምረው ዋጋቹ ስንት ነው የቦርሳ ከትልቁ ጀምረሽ እስኪ ንገሪን እስከ ትንሿ ሚኒ ባግ እስከሚባለው ድረስ ትልቁ 3500 ናቸው ባጎቹ ደግሞ 2500 ሚኒ ባግና ሚዲየሙ ተመሳሳይ ነው ሚዲየሙ ኳሊቲያቸው አሪፍ ስለሆነ ከ3500 ጋር ነው የሚገኘው 3500 ብር ሚዲየሞቹ ማለት ነው በተጨማሪም ሽቶዎች ሰዓቶች በደንብ እንይዛለን ሽቶዎቹ ኦሪጅናል ናቸው 100% ኦሪጅናሎች ናቸው በ200 ኤምኤል በ150 ኤምኤሎች እንይዛለን በጣም አሪፍ ሰዓት የወንድም የሴትም አላችሁ የወንድም የሴትም ሰዓቶች አሉ በጣም አሪፍ እሺ በደንብ አሳይተሽናል የምትይዛቸውን የሴቶች አልባሳትን እቤቱ ቁጭ ብሎ ማዘዝ ለሚፈልግ እዚህ ድረስ መምጣት ለማይፈልግ ዴሊቨሪ አላችሁ ወይ አለን በያሉበት እናደርሳለን በጣም አሪፍ አመት ባልን ተጠብቃችሁ ወይም ደግሞ በብዛት ጓደኛሞች ሆኖ ሲገዙ በብዛት ሲወስዱ የተወሰነ ቅናሽ ታረጋላችሁ ዲስካውንት አለ በብዛት ለሚወስዱ ሰው በአላት ሲመጡ ዲስካውንቶች ታረጋላችሁ በጣም አሪፍ ሶሻል ሚዲያ ድረገጽ ካላችሁ እሱን ንገሪ ቫይባፕ ወይም ደግሞ ማይገበያ ላይ ቼክ ማድረግ ይችላሉ በጣም አሪፍ የዚህ እንቅጭና አድራሻ ንገራችሁ እና ለተመልካቾች እንላያገን አድራሻችን ቦሌ ሸገር ፊት ለፊት ሊንጎ ታወር ሁለተኛ ፍሎር ላይ እሺ እናመሰግናለን ስላሳየሽን ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር አዲስ አበባ ላይ የሴቶች ዘመናዊ አልባሳትን በስንት ብር እንደምታገኙ የት እንደምታገኙ በደንብ ጠቁመናችኋል እንደዚህ ቪዲዮ በሚለቀሳት ወደ እናንተ ቶሎ እንዲደርስ ላይክ ሰብስክራይብ እና ሼር ማድረጋችሁን ቀጥሉ ሐሳብ አስተያየቶን ኮሜንት ላይ አስቀምጡልኝ ቻው